ተስፋ የሰነቀ ጉዞ በጥሮርቅ ካሳ የክብር ዶክተር አበበች ጎበና እውነተኛ የሕይወት ታሪክ ክፍል 3 ወይዘሮ አበበች ሌላም ለየት ያለ ባህሪ ያላቸው ያንዳንዱ አስራ ያገናዝባሉ መረጃ ያለው እሳቸው ጋር ነው ከሰራተኞቻቸው ውስጥ ማን መስራት በስራ ለጋሚ ማን ታታሪ እንደሆነ አብጠርጥረው ያውቁታል ይብቻ አይደለም አንድ የታቀደ ስራ በተግባር ሲተረጎም ምን ያህል ውጤት ሊያመጣ እንደሚችልና ከውጤቱ በስተጀርባ ሌላ ሊያደርስ የሚችለውን ወጪ ሁሉ አስቀድመው የማወቅ ልዩ ክህሎት አላቸው ይህ ደግሞ በማኔጅመንቱ ረገድ በተፈጥሮ የታደሉ እውቀት መሆኑን ያመለክታል ሌላው ሰው እንደየባህሪው መያዝ መቻላቸው አላስፈላጊ ለሆነ ግጭት እንዳይዳረጉ አድርጓቸዋል ወይዘሮ አበበች ቂም በቀልብ ለው ነገር በልባቸው ውስጥ የለም እንዴት ተደርጎ ፍቅርና ሰላም የተዋሃዳቸው ሴት የዚህ አይነት ነገሮች ማንጸባረቅ ይችላሉ በለውጡ ወቅት ማለት በ1983 ኢህአዴግ ኢትዮጵያን ሲቆጣጠር በተፈጠረው ክፍተት በሀገሪቱ ለዛራፊዎችና ለቀማኞች ተጋልጠው ነበር በዚህ ወቅት ድርጅታቸውን ዘርፎ ልጆቻቸው ለችግር ሊዳረግ የነበረ ሰው ነበረ ከሌሎች ጋር ግንባር ፈጥሮ ሞት በሚተፋ መሳሪያቸው አስፈራርተው ሊዘርፏቸው ሞከሩ ግን ሳይሳካ ቀረ በቆይታ ሰውየው በቀይ ሽብር ይከሰስና ይታሰራል ልጆቹ ተበታተኑ መግቢያ አጡ እንግዲህ በአሁን ወቅት የተበታተኑትን የዚህን ሰውዬ ልጆች ተሰባስበው የሚተዳደሩት በወይዘሮ አበበች ጎበና ድርጅት ውስጥ ነው ክፉ ለዋለለ ደግ ዋለለት ምክንያቱም አንተ ከእግዚአብሔር ልታገኝ ትችላለህና ይባል የለም ትላንት እሳቸውን ገሎ ድርጅታቸውን ዘርፎ ልጆቻቸውን ህልውና ከጉድጓድ ሊጥል የነበረው ሰው የአብራኩ ክፋዮች ተበታት ነው ናልባት ሞት አለያም የጎዳና ኑሮ ነበር የሚጠብቃቸው ወይዘሮ አበበች ግን የትናንቱን የአባታቸውን ማንነት ትተው እነሱ ቤዛ ሆኖ ለማሳደግ አስበውበት ከውያቸው አስገቧቸው እናም ወይዘሮዋ እንዲህ አይነት ሰው ናቸው አሉኝ አቶ ደረጁ የጠና ጋር ባደረኩት አጭር ቆይታ ወይዘሮ አበበች በደረሰባቸው የጤና መታወክ ለከፍተኛ ህክምና ወደ ጀርመን ሀገር ሄደው ነበር ታዲያ በዚህ ቆይታቸው ጤናቸው ብቻም አልነበረም ታክመው የተመለሱት ለልጆቻቸው ህይወት ማሳደጊያ የሚሆን መሰረተ ድንጋይ አኑረው ነበር ወደ ሀገራቸው ለልጆቻቸው የተመለሱት በያጋጣሚው ላገኙአቸው ኢትዮጵያውያን ወገኖቻቸው የልጆቻቸውን አኗኗር በማስተዋወቅ ብዙ ወዳጆች አፍርተዋል ለምሳሌ እኔ ማማ በቡን የማውቃቸው ከዛሬ 8 አመት በፊት ነበር ጀርመን ከመሰራበት ሆስፒታል ለህክምና መጥተው ከዚያ ጀምሮ በደንብ አውቃቸዋለሁ በቅርቡም እንገናኛለን ታዲያ በመጀመሪያ የሚሰሩ ስራ እጅግ ደነቀኝ በአካልም የሚሰሩትን ስራ ለማየት እድል አገኘው በጣም ተደሰትኩ በእውነት ቅዱስ ስራ ነው እየሰሩ ያሉት በጣም ተደሰትኩ እረፍቴን ጨርሼ ወደ ጀርመን ስመለስ ለጓደኞቼ ስራቸውን ሁሉ ነገርኳቸው እነሱም ወደዱት እኔም ከዚያን ጊዜ ጀምሮ ድርጅቱ ማገዝ ጀመርኩ ያሉኝ በጀርመን ሀገር በአንድ ትልቅ ሆስፒታል ውስጥ በመስራት ላይ የሚገኙ ኢትዮጵያዊ ዶክተር ፈለገ ወርቁ ናቸው ዶክተር ፈለገ ወደ ሀገራቸው ለረፍት መጥተው አግኝቻቸው ስለ ወይዘሮ አበበች እንዲያወጉኝ ስጠይቃቸው እጅግ ደስተኛ ነበሩ ያለችውን የእረፍት ጊዜያቸውን ሰውልኝ ታዲያ ዶክተር ፈለገ ስለ ወይዘሮ አበበች መናገር ከብዷቸው ይሁን አላውቅ በጣም ረጋ ብለው ቃላትም እንደ መምረጥ እያሉ ስለ እማማ አበቡ እኔ ምን እነግርሻለሁ አንድ ነገር ብቻ ልላቸው ፈልጋለሁ እማማ አበቡ ለዚህ መልካም ስራ የከበረ ምስጋናን እያቀረብኩላቸው የወደፊት ስራቸው የተቃናና አስደሳች ውጤት የሚሰጥ እንዲሆን እመኛለሁ
ዶክተር ፈለገ ወርቁና ወይዘሮ አበበች ጎበና በጀርመን ሀገር ነበር ተወቃቸውን አህዶ ያሉት። ታዲያ ዶክተር ፈለገ በወይዘሮ አበበች ስራ ተደስተው ወዲያውኑ አንድ ነገር ጀመሩ። በጀርመን ሀገር የሚገኙ ጓደኞቻቸውን አሰባሰቡ። ሐኪሞች ብቻ የወይዘሮ አበበች ድርጅት መርዳትን ጀመሩ። የዚህ ቡድን አባላት ኢትዮጵያውያን ብቻ አልነበሩም፣ ጀርመናውያንም ሐኪሞች አሉበት። በብራዩ ለሚካሄደው የኤችአይቪ ኤድስ ስርጭት ለመክታት የሚደረገውን እንቅስቃሴ የሚረዱት የሚደግፉት በዶክተር ፈለገ ወርቁ ሰብሳቢነት የተቋቋመው የሐኪሞች ቡድን ነው። እኔ ዘውዴ አበጋዝ በዩኒሴፍ የሥርዓተ እጾታና የልጆች ደህንነት እንክብካቤ ክፍል ኃላፊ ባለኝ የሥራ ግንኙነት ምክንያት ላለፉት 17 ዓመታት ወይዘሮ አበበች ደህና አድርጌ አውቃቸዋለሁ። ምሳሌነታቸውንም አደንቃለሁ። ትምህርት ለስኬት ቁልፍ መሆኑን በማንም ራዕዩ በዓላማ ተርጉሞ ዓላማውን አውቀው ያ ዓላማ ተግባራዊ ይሆን ዘንድ ከተንቀሳቀሱ እልህ አስጨራሽ ፈተናዎች እንኳን ቢገጥማቸው የማያወላውል ቆራጥ አቋም ያላቸው ሰው ግቡ እንዲመታ እግዚአብሔርን አምነው እንደ ቸርነት ብለው መንቀሳቀስ የስኬት ሁሉ ቁልፍ መሆኑን በወይዘሮ አበበች ሕይወት አይቻለሁ። ወይዘሮ አበበች ጎበና እጅግ በጣም በዝቅተኛ ደረጃ ላይ ያሉና የህብረተሰብ ክፍሎችን ወላጅ አልባ ህፃናትን ለማሳደግ ለማስተማርና ከወደቁበት የድህነት አዝቅት ለማውጣት ደከመኝ ሰለቸኝ ሳይሉ ሌሊትና ቀን የሚያስቡትን የሚያልሙትን በተግባርም የሚተረጉሙ ሀገራቸውና ደሃ ኋላ ቀረ ጎስቋላ ወገናቸውን የሚወዱ መንፈሳዊ ሴት ናቸው። በሁሉም መስክ ለወጠኑት ጅምር ሁሉ በጸሎት እንደ ቸርነት ያሰራሩን ያፈጻጸሙ ሚስጥር ግለጽልኝ። ባሪያህ እቃህ ነኝ፣ ለፈለከኝም ዓላማ ተጠቀመብኝ ብለው ከጀመሩ በኋላ እልህ አስጨራሽ ፈተና እንኳን ቢገጥማቸው ፍጹም ወደኋላ የማይሉ ቆራጥ ሴት ናቸው። በቀን ውስጥ ያሉትን እያንዳንዳቸውን ሰዓት በስራ ተጠምደው እንደሚያሳልፉ ሁሉ የሌሊቱንም አብዛኛውን ሰዓት በጸሎትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጸሎት መጻሕፍትን በማንበብ ያሳልፉታል። አዲስ ነገር ለመጀመር የማይፈሩ ከጀመሩም የሚጠይቀውን መስዋዕት ለመክፈል ወደኋላ የማይሉ ቆራጥና የማያወላውል አቋም ያላቸው ሴት ናቸው። በሀገራቸው ወግና ባህል የሚኮሩ ለተተኪው ትውልድ ማለትም ለሚያሳድጓቸው ሕፃናት ጠቃሚና አኩሪ ናቸው ብለው ያመኑባቸውን የሃይማኖታቸውን መሰረት እምነቶችና ስርዓቶችን ጠበሉን የባህላዊ መድኃኒቱን የምግብ አዘገጃጀቱን መጠያየቁን ግብረ ሰናይነት ዘፈኑን ስነ ጽሑፍ ታሪካዊ ቦታዎችና ሙዚየሞችን ማስጎብኘታቸው የባህል ልብሳቸውን እንዲለብሱ በባህላዊ ጌጣጌጦች እንዲዋቡ ለማድረግ ይጥራሉ። ልጆች በሚያሳድጉበት ጊዜ ከህብረተሰቡ ጋር ጥብቅ ቁርኝነት እንዲኖራቸው አድርገው ስለሚያሳድጓቸው ከ14 ዓመት እስከ 18 ዓመት ባለው ዕድሜ ክልል ያሉ ልጆች ተገቢውን ምክር አመራርና ክትትል በመስጠት ራሳቸውን ምግባቸውን ሰርተው እንዲበሉ በጀት ተመድቦላቸው አለቀ ደቀቀ ብለው ኑሯቸውን መምራት ስለሚኖሩ ከህፃናት ማሳደጊያ ሲወጡ ምንም አይነት ችግር እንዳይገጥማቸው አይደናገራቸውም። እርስ በራሳቸው እንደ እህትማማቾች እንደ ወንድም እንዲተያዩ እንዲተሳሰቡ ሆነው ስለሚያድጉ ዘመድ አልባነት አይሰማቸውም። ዘመድ ያላቸው በቤተሰብ መገናኛ ፕሮግራሞች ከዘመዶቻቸው ስለሚያገኟቸው ፍቃደኛ የሆኑት ወደ ዘመዶቻቸው ስለሚመለሱ ፍጹም ብቸኝነት አይሰማቸውም። የማን ነኝ የሚል ጥያቄ በአይምሯቸው አይነሳም። የወይዘሮ አበበች ሰባዊነት ልጆቹን ይዘው እንዲያሳድጉና እነሱን ሲያድጉ ራሳቸውን ችለው መኖር ሲጀምሩ ለሌሎች ጎስቋላ ህይወት ለሚኖሩ ርህራሄ እንዲኖራቸው ያስተምሯቸዋል። ወይዘሮ አበበች እንደሚያምኑት የእግዚአብሔር እስትንፋስ እፍ ተብሎበት የተፈጠረ ሰው ፈሪሃ እግዚአብሔር በውስጡ ከሌለ ለራሱም ለወገኑም ለሀገሩም ለእግዚአብሔሩም ይጠቅማል ብለው ስለማያምኑ
ልጆቻቸው ፈሪያ እግዚአብሔር በልባቸው እንዲያድሩ ጠንከር ያለ መንፈሳዊ ትምህርት ገብረ ገብ ጧትና ማታ ይሰጣሉ። ወይዘሮ አበበች ጎዳና ኑሮ የሆነው የእናቶች ሕይወትና አጠቃላይ የሀገሪቱን ድህነት በጣም ያሳስባቸዋል። አንዲት ወጣት ሴት ጎዳና ላይ ከተውናትና ከጎዳና ሕይወት እንድትወጣ በቂ ጥረት ካላደረግን ነገ 10ና ከዛ በላይ ትሆናለች። አስገድዶ መደፈር፣ የሴቶች ጥቃት፣ ኤችአይቪ ኤድስ ከተባሉት የህብረተሰብ ጠንቆች ሁሉ ልናድናቸው አንችልም። የጎዳና ተዳዳሪና ኗሪ ቤተሰብ ብሎም ህብረተሰብ ይፈጥራሉ። ያ በሚሆንበት ጊዜ ችግሩን ለመፍታት ከሀገሪቱ አቅም በላይ ይሆናል። ያ በሚሆንበት ጊዜ የኢትዮጵያዊነት ግብረ ገብነት፣ የሀገር ፍቅር፣ በሃይማኖት ተገዥነት ይጠፋል። ያለ ወግና ባህል በሌላ መጥፎ ወግና ባህል ይተካል። ወየውልን! ይሄን ችግር ከአቅም በላይ ከመሆኑ በፊት ለማስወገድ ለመሞከር እነዚህ ጎስቋላ እህቶቻችንን፣ ወንድሞቻችንን፣ ሴቶችና ወንዶች ልጆቻቸውን የኛም ደምና ስጋ ናቸው፣ እንደኛ ኢትዮጵያውያን ናቸው፣ እንድረስላቸው። የሚያስፈልጋቸው ነገሮች ፍቅር፣ ሙያ፣ የስራ ዲሲፕሊን፣ ተያዥ ስራ ብቻ ናቸው። ዛሬ እንዲደርሱላቸው ነገ የምንፈልገው ብሩህ ተስፋ ለዜጎች የምታቀርብ ኢትዮጵያ አስረክበናቸው እናልፋለን። ይህ ባነጋገርኳቸው ቁጥር ከውስጣቸው የሚመነጭ ወይዘሮ አበበች ምኞት ነው። ወይዘሮ አበበች ፋና ወጊ እናት ናቸው። ሌሎች ሴቶችም ምሳሌነታቸውን እንድንከተል እግዚአብሔር ይርዳን። ከቤተ ዘመድ አንደበት ተፈጥሮ በዓላቶች ያስዋባት ማራኪ መንደር፣ ወጣ ገባ የበዛበት በተራሮች የተከበበች በአራቱ ማዕዘን ወንዞች ሲኖሯት፣ በስተግራ በኩል ቁልቁል የጀማ ወንዝ ያዋስነዋል። የአየሩ ጠባይ ወይና ደጋ ነው። ሸበል በኦሮሚያ ክልል በሰሜን ሸዋ በግራር ጃርሶ ወረዳ በቶርበን አሼ ቀበሌ ገበሬ ማህበር የምትገኝ ለእርሻ የተመቻቸች መንደር ናት። በዚች የገጠር መንደር ጉብታ በላይ አንድ ትልቅ ግቢ አለ። የቤቱ አቀማመጥ አካባቢውን ለመቆጣጠር ያመቻል። አጥሩ በድንጋይ ድርድር የታጠረ ሲሆን በአጥሩ መሃል አልፎ አልፎ የባህር ዛፎች ተክላሉ። ወደ ግቢው ዘልቀው ሲገቡ አንድ ሰፊ ቆርቆሮ ቤት፣ ሶስት ጎጆ ቤቶች በድንጋይ ካብ ያማሩ አሉ። የእህል ማስቀመጫ ጎተራ ከወደ ጓሮ ቁጭ ቁጭ ብለው ሲያዩ የጎበዝ ገበሬ ቄ መሆኑ ይመሰክራሉ። የቤት እንስሳቱ ድምፅ፣ የዶሮቹ ማስካካት፣ የድመት የውሻው ጩኸት ታክሎበት ልዩ ግርማ ሞገስ ሰጥቶታል። የአቶ ሄዩ በዳሴ ቄ የተቆረቆሮ ከዛሬ 120 ዓመት በፊት ገደማ ነው። ቄው ግን ያኔ የነበረው ውበትና ታሪክ ሳይለቅ አሁንም እንዳለ ነው። ይህ ቄ የማን ነው ብላችሁ ብዙም ውጣ ውረድ ውስጥ እንዳትገቡ። ወይዘሮ አበበች ጎበና ጥቅምት 10 ቀን 1928 ዓ.ም ከአባታቸው ከአባ ጎፌ ሄዩ እና ከእናታቸው ከወይዘሮ ወሰኔ ብሩ የተወለዱበትና ያደጉበት ቄ ነው። ጣሊያን ሀገራችን በ1928 መውረሩን የሚታወስ ነው። በዚህ ጊዜ ነው ወይዘሮ አበበች ወደዚህ ዓለም የመጡት። ታዲያ የወይዘሮ አበበች ቤተሰቦች በእሳቸው መወለድ እጅግ ተደሰቱ። አባታቸው አቶ ጎፊ ሄዩም የአካላቸው ክፋይ በማግኘታቸው ደስታቸው ወሰን አልነበረውም። ዳሩ ምን ያደርጋል፣ ደስታቸው ገና በጅምሩ ቀረ። ከጠላት በተተኮሰች ጥይት ሕይወታቸው አለፈ። ጎፌ ሄዩ ቆንጆ ለግላጋ ወጣት ነበር። ዝናር ሙሉ ታጥቆ የሚሄድ ጀግና፣ ከጓደኞቹ ጋር አብሮ ሲሄድ ጠላት ቀድሞ ገደለው። እኔ ያኔ እረኛ ነበርኩ የሚሉት የአካባቢው ናሪ አቶ ቶሎሳ ደምሴ ናቸው። ጎፌ የሞተው ጣሊያን ሀገራችን ገብቶ በአመቱ ነበር።
ሱዋካባቢያችንን እየጠበቀ ነበር። ጣሊያኖች አላያቸውም። ነሱ ቀድሞ አይተውት ነበርና ወንድሙ ቤት አካባቢ ተገደለ። አቶ ጎፌ ሄዩ ቦታተነት እድሜያቸው ተዳር መስረታው ወይዘሮ አበበችን እንደወለዱ ነበር። ዳግም ላይ መለሱ ያን ቀላፉት። ወይዘሮ አበበች በአያታቸው እጅ አደጉ። በአባታቸው ፈንታ ያያታቸውን የአቶ ሄዩ በጦሴን እንከብካቤ ድጋፍ አግኝተው አደጉ። ሄዩ በጣሴ ቤተሰቦቻቸው ባላብቶች ናቸው። የተቸገሩን የሚረዱ፣ የእህል ዘር ላጣ የሚሰጡ፣ የእርሻ በሬ ለተቸገሩ የሚቸሩ የደሃ አባት ነበሩ። ከሩቅ አካባቢ ልጅ ሁሉ አምጥተው ሲጥሉባቸው ያሳድጋሉ። ብዙ ልጆችም አሳድገው ለቁም ነገር አብቅተዋል ይላሉ አቶ ቶሎሳ። የአቶ ሄዩን ደግነት፣ ሳዛኝነት መግለጫ ቃላት የገዳቸው ይመስል ተክዘው ሀዘን በተቀላቀለበት አንደበት በትራቸውን ጠበቅ አድርገው ወደ መሬት ወጋ እያደረጉ ተኝ ልጄ ሄዩ በጣሴ ሲያርፍ ሀገር ምድሪቱ ናት የተናወጠችው። የደሃ አባት ነበሩ። በረጅሙ ተነፈሱ። አቶ ቶሎሳ ቀጠል አደረጉና ግን እሳቸውም ቢያልፉት ተክቶ አላበቡን። የወይዘሮ አበበች አባት አቶ ጎፌ ለቤተሰቦቻቸው አራተኛ ልጅ ናቸው። ወይዘሮ አበበች እድገታቸው እንዴት ነበር? የወይዘሮ አበበች እናት ወይዘሮ ወሰኔ ብሩስ እንዲህ ያወጋሉ። የሷ እድገት ከመናገሬ በፊት እኔ የነበረኝን የትዳር ህይወት ላውጋሽ ብለው ጀመሩ። ወይዘሮ ወሰኔ በሐሳባቸው ወደ ቀድሞ ትዝታቸው እየገቡ ዝግ ብለው ከጥቂት ዝምታ ትረካቸውን ቀጠሉ። እኔ አቶ ጎፌ የዳሩኝ አያቴ ናቸው። አባቴ በልጅነቴ ነው የሞተብኝ። ያሳደጉኝም አያቴ ናቸው። የተዳርኩትም በልጅነቴ ነው። ታዲያ አንድ አመት ሙሉ አማቾቼ ዘንድ በምሽርነት ምንም ሳልሰራ በእንከበካቤ ኖሬያለሁ። ከጫጉላ ቤት ሳልወጣ ከአመታት በኋላ አበበችን ወለድኩ። በአመቱ ባለቤቴ ለዘላለሙ ተለየ። ከዚያ ልጄን ለአያቶቼ ሰጥቼ ወደ ቤተሰቦቼ ተመለስኩ። አበበች ያሳደጓት አያቶቿ ናቸው። ያሳደጓትም በጣም በቅንጦት ነው። በልጃቸው ምትክ ስለሚያዋት ፀሐይ ለምን ነካት ነው የሚሏት። ግን እሷ ተቀማጥላ ብታድግም አስተዋይ፣ በጣም ዝምተኛ ነበረች። እንደ ልጅ ልጫወት የለም፣ ከአቅሟ በላይ ለመስራት ነው የምትጣደፈው። ስራ ትወዳለች። በጸባይዋም ቶሎ አኩራፊ ናት። እንባ ይቀድማታል እንጂ በፍጹም ከአንደበቷ ክፉ ነገር አይወጣም። ዝምታ እንኳን ከቤተሰቡ ነው። አያቶቿ ቄጥል፣ ጭቅጨቃ ብሎ ነገር የለም። እነሱም እንዳሳደጓት ነው የወጣችሁ፣ በእኔ አልወጣችሁ። ከዚያም ከ11 ዓመት ሲሆናት ወደ ራሴ ወሰድኳትና ደርኳት። በጣም ትልቅ ድግስ ነበር በማዕረግ። ባሏም የባላባት ልጅና ጥሩ መልከ መልካም ነበር። ከዚያ ደግሼ መልስ ጠራኋቸው፣ መጣች። ማታውኑ የኩበት ክምር ስር አድራ ጠፋች። ከረጅም ጊዜ በኋላ አዲስ አበባ መኖሯን ሰማሁ። ከባሏ ጋርም ምንም አልቆየችም፣ ጠላችሁ። ከመጥፋቷ በፊት ግን ጥላ ወደ እኔ ስትመጣ እየተቆጣውኝ እመልሳት ነበር አሉኝ ወይዘሮ ወሰኔ የቀድሞ በማስታወስ እርጅና በተጫጫነው አንደበት። ወይዘሮ ወሰኔ ልጃቸውን ትዳራቸውን አፍርሰው በመኮብለላቸው በወቅቱ በጣም አዝነው ነበር። በሁለት መልኩ፣ በአንድ በኩል የአካላቸው ክፋይ ማጣት፣ በሌላ በኩል ደግሞ በማህበራዊ ኑሮ በኩል የደረሰባቸው ተጽዕኖ ወግና ባህሉን መቋቋም እስኪያቅታቸው ነበር። ወይዘሮ ወሰኔ የበኩል የአብራ ክፋያቸው የሆኑትን ልጃቸው ሲድሩ የነበራቸው ምኞት እንዲህ አወጉኝ። ገጠር ድሪያት እዚያም እንድትኖር ፍሬዋንም ማየት ነበር፣ ግን አልሆንም። ዛሬ እሷ ለዚህ በቃች። እኔ አሁን የሚያሳዝነኝ ስለ ጤንነቷ ነው። አንድ ነገር ብትሆንብኝ ይህን እያልኩኝ እጨነቃለሁ ይላሉ ወይዘሮ ወሰኔ እድሜ ባደከመው አንደበታቸው። አሁንም እንደ ትንሽ ልጅ እያሳሱ ልጅ ለእናቱ ምንም ጊዜ ይሁን ልጅ ትንሽ ነው ይባል የለምን
የወይዘሮ አበበች እናት ባሁን ጊዜ የሚኖሩት በፊቼ ከተማ ነው። ቤታቸው እንደነገሩ እንደማንኛውም የገጠር ቤተሰብ የሚኖሩ ሲሆን ለወይዘሮ አበበች እሸት ቅመሽ ይያሉ ባቄላ ሰንዴ ይልኩላቸዋል። ከወይዘሮ አበበች ምንም የተለየ እርዳታ እንደማይደረግላቸው ስረዳ አንድ ጥያቄ አቀረብኩላቸው። ለምን አረዶቸው? እኔ አሉኝ ወይዘሮ አበበች ለእናቴ የማደርገው መድኃኒት ገዛላታለሁ። ከዛ ውጪ መሬት አላት ታርሳለች። እህቴም ብትሆን ለፍታ መኖር ትችላለች። ለእግዚአብሔር ደግሞ ቃል ገብቻለሁ ለወገኔ ብዬ ምንም እንዳልላት። እናትም ለመኖሪያ የሚሆን ነገር አላጣችም። ከዚህ የተለየ ላድርግላት ግን አልችልም። ወይዘሮ አበበች በ11 ዓመታቸው ሲዳሩ እንዲህ ተዘፍኖላቸው ነበር። ፍንጭቷ ፍንጭቷ ውሃ መሳይ አበቡ በይ ደና ሁኚ ቅጠል ብሱ ቅጠል ብሱ በአድ እንደሆነ የክረምት ብርሃን ነው። አንድ ቀን ፈክቶ አንድ ቀን ጭለማ ነው። ጥጆች ከሳር መሃል ምን ይለቅማሉ? አቡዬ በርቺ ዋሽቼ ልሸኝሽ በርቺ ጠንክሪ ቻይ ሁኚ አቡዬ የሌላ እናት በአድ ናት አትደነግጥለሽ። እኛ ሩቅ አንሄድም ኩበት ለቀማ እንጂ እኛ እንደሆነን አንለያየም እንሞታለን እንጂ። ከአበበች ጋር አብረን ተጫዋውተን ነው ያደግ ነው። ያጎቴ ልጅ ናት። ከቤት ሳትወጣ አብረን ተጫዋውተን እኛው ቤት እየመጣች እኛው አያቶቻችን ቤት በመሄድ ነው አብረን ያደግ ነው። ከዚህ 11 ዓመት ሲሞላት እናቷ ወሰዷት ተዳረች። እሷም ትዳሩን በጣም ጠላችሁ። በዚህ ምክንያት ነበር ከኛ የተለየችው። ሌላ ምንም ችግር አልነበረም። የሚሉት ደግሞ የወይዘሮ አበበች አክስት ልጅ እና አብሮ አደጓ ወይዘሮ አየለች አረዶ ናቸው። የወይዘሮ አበበች አያት ቤት እና የአክስቷ ቤት ቅርብ ለቅርብ ስለሆነ አብረው ተቀራርበው ለማደግ አመችቷቸዋል። በዚያ ላይ የቤተሰቡ መጠያየቅ ጠንካራ ግንኙነት ጥሩ መንገድ ከፍቶላቸዋል። ከአበቡ ጋር አብረን ለንጠፋ ተማክረን ነበር። እኔ በመጨረሻ ላይ ፈራሁኝ። አባቴን እማስወቅሰው መሰለኝ። ከዚያም ቆራጥ መሆን አልቻልኩ። በተቀጣጠርንበት ቦታና ሰዓት ቀረውባት። በፍቅርና በስስት አብረን አድገን በዚያ ተለያየን። እድገታችን ከአካባቢያችን ልጆች ይለያል። ከቤት ሳንወጣ በቅምጥል ነው ያደግ ነው። አበቡ መልካም ጸጉር ነበራት። በየሳምንቱ ጸጉር ስራ ቤት ወስዶ የሚያሰራ ታናሽ ወንድሜ አቶ ሞላ አረዶ ነበር። ሰው በጣም ተወዳለች። አዛይ ነበረች። ያው እናቷ በግድ ዳረቻት። ቢሆንም ባሏን ሀብታም ነበር። እሱ ምንም አልበደላት። ትዳሩን ብቻ ጠላች። ከትዳሩ መለየት እንዳለባት ወሰነች። ምንም እድሜዋ ለዚህ ውሳኔ ባይፈቅድላትም አበቡ ግን ቆራጥ ስለነበረች ቆረጠች፣ ወሰነች። በዚሁ የተለየችን ገና በልጅነቷ ወደማታውቀው ሀገር ወገን ዘመድ በሌለበት ቦታ ሄደች። ሳስበው ለረጅም ጊዜ ሆዲ ብሳይ ነበር። ወድቃ አልወደቀችም፣ እንደ ክፋት አልቀረችም። አሁን በስራዋ ደስታለሁ። እሷ ብቻዋን ነበር የተወለደችው። ዛሬ የብዙዎች እናት በመሆኗ በጣም ደስታለሁ አሉኝ ወይዘሮ አየለች። ታዲያ ወይዘሮ አየለች ገና ሲጀምሩልኝ እንባና ሀዘን የተቀላቀለበት አነጋገር ነበር። ሀሳባቸውን ለመግለጽ እስኪቸገሩ እንባቸው ብቻ ኩልል እያለ ይወርዳል። በንግግራቸው መሀል አንዳንዴ የደስታ ስሜት ብልጭ ይል ነበር። ስለ ወይዘሮ አበበች የልጅነት እድገት እንዲናገሩ ጎረቤት አብሮ አደግ ጓደኞቻቸው አግኝቼ እንዲያወጉኝ ጠየኳቸው። አቶ ታከለ አያኔ ይባላሉ። እንዲህም አሉኝ። ወይዘሮ አበበች በልጅነቷ ህፃናትን በጣም ትወድ ነበር። ቻይ፣ ተግባቢ፣ ለደሃ አዛኝ ነበረች። አያቶቿም ከቤት ውስጥ በጣም የሚያምኗትና ቁልፋቸውንም የሚሰጧት ለሷ ነበር። ለተቸገረም እንድትሰጥ ስትታዘዝ ከተባለችበት ጭምር ነው የምትሰጠው። ሰው አክባሪ፣ ትሁት፣ ቢጤዎቿን ስታገኝ ተጫውታ ነው ያደገችው አሉኝ። አቶ ታከለ ስለ ወይዘሮ አበበች አስተዳደግ ተናግረው አይጠግቡም። ስሟ በፍጹም በከፋ ነገር አይነሳም። እንዲያውም አቶ ሄዮ የጎፌ ልጅ አስካለች ምንም አይቸገሩም ነበር የሚባለው። ስራ በጣም ትወድ ነበር። እንደ ልጅ ጨዋታ እንኳን አታለላትም። አያቷ አቶ ሄዩ ኃይለኛ ነበሩ።
ካንደበታቸው ሳያወጡ አይናቸው መቆጣታቸውን ይናገራል። ሳቸው ማርሱ ብዙ ገበሬዎች ነበራቸው። ሳቸው ጋቢያቸውን ደረበው ቀጭን በትር ይዘው ከብቶቻቸውን እርሻቸውን ቀያቸውን ይጎበኛሉ። በአካባቢው ሰው ከተጣላ ሳቸው ይጠራሉ። የሚያስታርቁበት የክብር ቦታ አላቸው። እዚያ ይቀመጣሉ። የተጣላውም አስታራቂውም መርቀው የሚሰርቀውም ካለ እንዳይሰርቅ ይረግሙ ነበር። ያኔ በአካባቢያቸው ሌባ የለም። ከብት እንኳን ቢጠፋ ባውሪ ይበላል እንጂ ስርቆት የሚባል የለም። በጣም የተፈሩና የተከበሩ ሰው ነበሩ። አበበች ያኔ ልጅ ነበረች። አያቷ ከውጪ ሲገቡ ጠብቃ ዱላቸውን ተቀብላ ከበድ የሚል ልብስ ከለበሱ ቀይራላቸው አቅርባ ተንከባክባቸው እግር አጥባ ነው ያደገችው። አበበች ልጄ ለሰው አዛኝ ነበረች። ያጣ ሰው በተለይ በጣም ያሳዝናታል። ሰርቃ ሳይቀር ለድሃ የምትሰጥ ከሁሉም በላይ የማይረሳኝና ሳስበው እንባ የሚተናነቀኝ ነገር አለ። ጸጉሯ ረጅም ነበር እና የጸጉሯ ቅቤ በማንጅራቷ ይዛ ወጣ ነው ለድሃ ልጆች የምትቀበው። ለድሃ አሳቢነቷ ከልጅነቷ የነበረ ነው። ዛሬ አዲስ አበባ የተፈጠረላት አይደለም። ለተቸገሩት አዛኝ አሳቢና ከልጅነቷ አብራ የተፈጠረች ናት። ዛሬም ለኛ ያኔ የነበረው እጇ አልተለየንም። እኛ አካባቢ ረሃብ ገባ። 3 ዓመት ሙሉ በድርቅ ተጎዳን። በችግሩ ዘመን ቅድሚያ ከማንም በፊት የደረሰችለን እሷ ናት። የዘር እህል አደለችን። ለዕለት የሚሆንን አከፋፍለችን። በቃ እሷ አዛኝነቷ፣ ድሃ መውደዷ ጥንትም አብሯት ያደገ ነው። ታዲያ በአካባቢው በደቦ በሰርግ በተለያዩ ድግሶች ላይ ሳትመረቅ ውላ አታውቅም። እኔ ስለ አበበች ብዙ ነገር አውቃለሁ፣ ግን መግለጫ ቃላት ስለሚያንሰኝ በዚሁ ላበቃ ነው። ለእሷ ግን አንድ መልእክት አድርሽልኝ። አበበች አንቺ፣ እኔ ያለሁት እዚሁ ተወለጄ ያደግኩበት መንደር ከእናት አባት ያጠገብ ነኝ። እግዚአብሔር ተገናኙ ካለን እንገናኝ ይሆናል፣ ካልሆነም እንደሱ ፍቃድ። በልጅነታችን ከሁሉም አብረን ዋና ገብተን አጎትሽ የገረፈሽን እስከ መቼም አረሳውም። ምልክት እንዲሆንሽም ከብቶች በረት አካባቢ ነው። አሁን እድሜያችን ወደ እርጅናው ነው። 66 ዓመት አካባቢ ይሆነናል። እኔ ለጤናዬ በጣም ደህና ነኝ። አንቺ በርቺ፣ አይዞሽ፣ እግዚአብሔር በሰላም ያገናኘን ይላል። ወይዘሮ አበበች በትውልድ አካባቢያቸውና ለምግባር ስራ የሚንቀሳቀሱባቸው ቦታዎች በደቦ በበዓላት ላይ ይዘፈንላቸዋል። ወይዘሮ አበበች ትዳርን አፍርሰው ከልጆቹ ጋር ተቆራምዳ ለመጀመሪያ ጊዜ ሳያት በጣም ነው ያለቀስኩት። ግን ምንም ልላት አልቻልኩም። ምክንያቱም እሷ አንዴ ከቆረጠች መመለሻ የላት። ግን ባለችበት እንድትጠነክር በሀሳብ ወገንኳት። ሌላ ነገር ላግዛት ግን አቅም አልነበረኝም። ያሉኝ ደግሞ አቶ ሸቱ አረዶ ናቸው፣ የወይዘሮ አበበች አክስት ልጅ። ወይዘሮ አበበች የአጎቴ ልጅ ናት። ያደገችውም ከታላላቆች ጋር ነው። በተለይ ከእናቴ ጋር በጣም ይዋደዱ ነበር። እናቴ ወይዘሮ አበበችን ለአይን አታምናት። በወንድሟ ምትክ ነው የምታያት። ለዚህም ከእኛ ጋርም ተፈቃቅራ ተከባብራ በአንድነት ነው ያደግ ነው። ለእኔ መማርና እዚህ ደረጃ መድረስ ዋና መንገድ ከፏቿ ወይዘሮ አበበች ናት። እሷ ከሚወዷትና ከሚመስሏት ቤተሰቦቿ ተለይታ አዲስ አበባ ገብታ ከረጅም ጊዜ በኋላ ወደ ትውልድ ቀዬዋ ስትመጣ እኔ እረኛ ነበርኩ። ቤታችንም ከትምህርት ቤት በጣም ሩቅ ነበር። ለዚህም የመማር እድል አላገኝም ነበር። ወይዘሮ አበበች ለተጠየቀን ስትመጣ ግን መማር ለተሻለ ህይወት እንደሚያግዘኝ ተረዳው። መማር እንዳለብኝ ወሰንኩኝ። ውስጤም በጣም ጓጓ፣ ምክንያቱም እሷ የተወሰነ ደረጃ ተምራለች። ከዚያ ሀሳቤን ፍላጎቴን ለአባቴ ነገርኩት። እሳቸውም ሀሳቤን ተቀብለው ትምህርት ቤት አስገቡኝ። እኔም በትምህርቴ በመዝለቅ ለተለያዩ ስልጠና ወደ አዲስ አበባ ሌሎች ቦታዎች ሲሄድ ወይዘሮ አበበች ጋር ነበር የማርፈው። ያኔ ከአቶ ከበደ ኮሰሬ ጋር በጣም በሞቅታና በአማረ ትዳር ውስጥ ነበሩ። ወይዘሮ አበበች ስራ ነበራት፣ ጥሩ ደሞዝም ታገኛለች። ኑሯን እየተመቻቸ ነበር። ያኔ አብሯቸው ይኖሩ የነበሩት 5 የአቶ ከበደ ልጆች ከሌላ የሚወለዱ አሉ። ታዲያ እኔ ለእረፍት ልጠይቃቸው ሲሄድ ወይዘሮ አበበች ትመክረኛለች።
ትቆጣጠረኛለች። ባለኝ ትርፍ ጊዜም እቤት ያሉት ልጆች እንዳስጠና ታዘኛለች። እና ወይዘሮ አበበች ከፍጥረቷም ለሰው ልጅ ቅን አሳቢ ነች ይላሉ። አቶ ሸቱ በአሁን ሰዓት በድርጅቱ ውስጥ በሙያቸው ተቀጥረው የሚያገለግሉ ሲሆኑ ያስተዳደርና ፋይናንስ መምሪያ ኃላፊ ናቸው። ወይዘሮ አበበች ከባለቤታቸው ተለይተው የሙቀት ዳራቸውን አፍርሰው የነበራትን ስራ ትታ ከነኚህ ልጆች ጋር ሳያት በጣም ያዘንኩት። በወቅቱ እኔ ክፍለ ሀገር ነበር የምሰራው። ሳገኛት 22 ልጆች ከሷ ጋር ነበሩ። አንዲቷ ምግብ ቆሎ ምናምን የምትሰራ፣ አንድ ልጅ ደግሞ ፊደል የምታስቆጥር፣ አንድ የጉልበት ስራ እንደ ዘበኛም የሚሰሩ፣ በአጠቃላይ ከሷ ጋር 4 ሰዎች ነበሩ። ወይዘሮ አበበች አልኳት፣ በጀመርሽው ጠንክረሽ እንድትሄጂ የስራ ክፍፍል አድርጊ። አንቺ ሁሉም መሆን አትችም አልኳት። በዚህ ሙያዬ በአቅሜ አንዳንድ ነገሮች ፈር እንዲይዙላት አድርጌ ወደ ስራ የተመለስኩ። ከሁለት ዓመት በኋላ ስመጣ 4 የነበሩ ሰራተኞቿ ወደ 10 ከፍ ብለው እኔም በሀሳብ እየረዳዋት መጣው። ከረጅም ዓመት በኋላ እኔም ወደ አዲስ አበባ ተዘዋወርኩ። ከዚያ ጀምሮ ሀሳብ በየጊዜው እንለዋወጣለን። እኔም የበለጠ ስለቀረብኳት በሙያዬ በሀሳቤም ከእሷ ጋር ነበርኩ። ድርጅቱ በወቅቱ የአደረጃጀት ግፊት ነበረው። እንደገና አንዳንድ ሰዎችም ለወይዘሮ አበበች እንቅስቃሴ ጥሩ አመለካከት አልነበራቸው። እሷ ግን በጣም ትለፋ ነበር። ከዚያም እኔ ማድረግ የሚገባኝ ማድረግ ጀመርኩ። ድርጅቱ የሰራተኛ ማተዳደሪያ አልነበረው። ሰራተኛው ደግሞ ወደ 20 ከፍ ብሏል። ለምሳሌ አንድ ሰራተኛ ለመስክ ስራ ሲወጣ አበል ቃሊቲ ሜደ፣ ሻሸመኔ፣ አዳርም ሆነ ውሎ ገብ ለሁሉም እኩል ነበር የሚከፈለው። የአመት ፍቃድ የለም። አንድ ሰው በተቸገረ ጊዜ ይቀራል። ቁጥጥር የለም። ይህ መሆን ስለሌለበት መተዳደሪያ ደንብ አወጣውላት፣ ለሰራተኞቹም አቀረብኩላቸው። ሰራተኞቹም ወይዘሮ አበበች በጣም ተደሰቱ። ከዚያም ከረጅም ጊዜ በኋላ እኔም የቀድሞ ስራዬን ለቅቄ በሙያ ተቀጥሬ ማገልገል ጀመርኩ። እንግዲህ ድርጅቱ ሲመሰረት 3 ሰራተኛ አሉት። ወደ 80 የሚሆኑ ደግሞ የኮንትራት ሰራተኛ አሉት። ቀድሞ ድርጅቱ ከልጆቹ ጋር የተያዘ ስራ ብቻ ነበር የሚሰራው። አሁን ግን ጎን ለጎን የአካባቢ ልማት፣ ከድህነት ቅነሳ፣ ከጤና ረገድ ሰፊ ስራ እየሰራ ነው። በልጆቹ ጉዳይ የተጀመረውን በጎ አድራጎት በአሁኑ ሰዓት 144 የሚሆኑ ልጆችን በአዳሪነት የሚረዱ ናቸው። ቤተሰቦቻቸው ጋር ሆኖ ምግባቸውን፣ ለትምህርታቸው የሚያስፈልገውን የሚረዱት ወደ 3000 ህጻናት ይጠጋሉ። በአጠቃላይ በቀጥታም ይሁን በተዘዋዋሪ 35000 በላይ ወገኖች ከድርጅቱ ተጠቃሚ ናቸው። እንግዲህ የድርጅቱ ምስጋናና እድገትም ሲነሱ ቀደምት የገጠማቸው ችግር ተጋፍጠንና አቁማ ለውጤት ያበቃቸው ወይዘሮ አበበች ነች። መንግስታዊ ያልሆነ ድርጅት ማንም ያቋቁማል፣ ግን ለውጤት መብቃቱ ነው ዋናው ነገር። ይህ ድርጅት ደግሞ ከጊዜ ወደ ጊዜ እያደገና እየሰፋ የመጣ ነው። ይህ ደግሞ በገሃዱ የሚታይ ነው እና ለዚህ ሁሉ መሰረት ወይዘሮ አበበች ናት። ወይዘሮ አበበች በሀቅ በመስራቷ ከባለሙያ ባልተናነሰ የአዲስ ነገር ፈጠራ ባለቤት በመሆኗ ነው ድርጅቱ ለእድገት ያበቃውም። ይህ ደግሞ ለድርጅቱ ፍጹም ሆኖ እሳቸውን በመስጠቷ ነው አሉኝ አቶ ሸቱ። አቶ ሸቱ በንግግራቸው መሀል የቀደመውን የኖሯቸውን በሀሳብ ውልብ እያለባቸው መሰል ትክዝ እያሉ ነበር ያወጉት። በመጨረሻም ንግግራቸው ግን የወይዘሮ አበበች የአሸናፊነት ፍሬያማነት ውጤት አነቃቃቸው መሰለኝ። ድምጻቸው ከፍ አድርገው እጃቸውን እያወራጩ በስሜት ያወጉኝ። ክፍል 4 ይቀጥላል።